መለወጥ ያቆመ ሰው ማደግ ያቆመ ሰው ነው። ማደግ ያቆመ ሰው ደግሞ ወደ ሞት በማዝገም ላይ ያለ ሰው ነው። ይህ ደግሞ የህይወት አጭር እውነታ ነው። መልካም አስፋው ወልዴ ነኝ። ይህ ሊቭ ዩር ድሪም ወይንም ህልምህን ኑረው ከሚለው ቻናል የሚተላለፍላችሁ መልእክት ነው ማለት ነው። ዛሬ ከኔ ጋር አጠር ያለ ጊዜ በጣም ጣፋጭ የሆነ ራሳችን የምንቀይርበት ራሳችን የምንገነባበት የተሻለ ነገር የምንፈጥርበት በጣም ጠቃሚ የሆነ ነገርን የምንሰራበት ጊዜ በህይወታችን ላይ እንድናሳልፍ ደስ የሚል እና በጣም ጣፋጭ የሆነ ነገር ሼር አደርጋችኋለሁ። ሁላችሁም ያው በጥሞና እንድትከታተሉኝ እፈልጋለሁ። መልካምና ውብ ጊዜ ይሆንልን። ከጸጸት የሚያመልጥ ሰው የለም። ከምን? ከጸጸት የሚያመልጥ ሰው የለም። ከክፉ ከጸጸት ክፋት ተጽዕኖ ግን ማምለጥ ይቻላል። ከጸጸት ማምለጥ አይቻልም። ከጸጸት ክፋት ተጽዕኖ ግን ማምለጥ ይቻላል። ጸጸትን ስናስበው አውቀንም ሳናቅ በድለን ሊሆን ይችላል፣ ተበድለን ሊሆን ይችላል። በህይወታችን ላይ ብዙ የሚገጥሙን ነገሮች ይኖራሉ። በስሜት ሆነን የተገበርናቸው እና ካለፈ በኋላ ግን በጣም የተጸጸትናቸው ጸጸት ውስጣችን ገብቶ ያስለቅሰንም ልንኖር እንችላለን። ለምን አደረግኩ ይሄንን ነገር ባላደረግኩ ኖሮ እያልን ውስጣችንም የወቀስን ሰዎች ልንኖር እንችላለን። መውቀሱ ብቻ ግን መፍትሄ ሊሆን አይችልም። በዛ ባደረግነው ነገር ልባችን ተሰብሮ ይቅርታ ጠይቀን በዛ በይቅርታ ልቦና መመላለሳችን ደግሞ ትልቅ ውጤት ነው ማለት ነው። ስለዚህ ሁላችንም በህይወታችን ላይ ስንኖር ከጸጸት ወጥተን በህይወታችን በጣም ጣፋጭ ከሚባሉ ነገሮች ጨምረን በይቅርታ ልቦና ተመላልሰን ብዙ ነገሮችን መቀየር እንችላለን ብዬ አምናለሁ። የጸጸትን ስሜት በተገቢ ሁኔታ ከያዝነውና ከተጠቀምንበት ጥቅሙ እጅግ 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 የላቀ ነው። ጸጸትን በተገቢ ሁኔታ መያዝና መጠቀም ማለትስ ምን ማለት ነው? እስቲ ይህንንም ደግሞ እንየው። ጸጸትን በተገቢ ሁኔታና በተገቢ ሁኔታ መያዝና መጠቀም ማለት ምን ማለት ነው? ይሄን በደንብ እንየው። የሰራናቸው ስህተቶች እንዲጠቁሙን ያደርገናል። ስህተት ሰርተን ከሆነ ዳግም እንዲህ አይነት ስህተት እንዳንሰራ እንድንማርበት ይጠቁመናል ማለት ነው። ያመለጡንን እድሎች እንድንመለከት ያደርገናል። ብዙ እድሎች አመልጠውን ይሆን ይችላሉ። ያንን እድል ግን ድጋሚ በሌላ መንገድ እንዳያመልጠን ቆም ብለን እንድናይ ስህተታችንን እንድናርም ምን ያደርገናል? ይጠቁመናል፣ ያመለክተናል። መልካም ያልሆኑ ተግባሮቻችን ደጋግመን እንድናርማቸው እንዳናደርጋቸው እንዲሁም ደግሞ ከእንደዚህ አይነት እኩይ ተግባራቶች እንድንርቅ ትልቁን ቦታ ይይዛል። ጸጸት መልካም ያልሆኑ ተግባሮቻችን ሰውን ሊያስተምሩ የማይችሉ ሰውን ወደ መልካም መንገድ ሊወስዱ የማይችሉ ማንነቶቻችንን እንድናርም ያደርገናል ማለት ነው። ደጋግመን እንድናርማቸው ደጋግመን የሰው ልጅ መሳሳቱ ጥፋት የለበትም። የማይሳሳት ሰው ምንም የማይሰራ ሰው ነው። የሚሰራ ሰው ይሳሳታል። ከተሳሳተ ደግሞ ከዛ ስህተቱ መማር መቻል አለበት። እስቲ አስቡት፣ ውሃ የሚሄድ ውሃ ነው ወይስ የተጠራቀመ ውሃ ነው ሽታ ያለው? የተጠራቀመ ውሃ እኮ ሽታ ያለው ምንም ስለማይንቀሳቀስ ማለት ነው። እኛም የማንሰራ ከሆነ እንደዛ አይነት ነገሮች ነው በእኛም ህይወት ውስጥ የሚፈጠረው። የሚሄድ ውሃስ እየጠረገ ነው፣ እያንዳንዱ ቆሻሻውን ምኑን እያጠበ ሰፈሩን እያጸዳ ነው የሚሄደው። እኛም ስራ ላይ ከሆነ የምንሰራ ሰዎች ከሆነ የስራ ሰዎች ከሆነን እናጠፋለን። በዛ ጥፋታችን ይቅርታ እንጠይቃለን፣ ይታረምን። ነገ ግን ደግመን አንሰራውም ዛሬ ያጠፋነውን ጥፋት። ስለዚህ በህይወታችን ላይ ትልቅ ነገር እየተማርን እንጓዛለን ማለት ነው። ስለዚህ እነዚህን መልካም ያልሆኑ ተግባሮቻችንን ደጋግመን እንድናርማቸውና እንዲያነቃን ያደርገናል። ንቅት እንድንል ከጥፋታችን እንድንርቅ የተበላሸውንም ሁኔታ እንድናርም ትምህርት እንዲሰጠን መጠቀም ይቻላል።
በጣም ደስ ይላል። ጸጸትን በተገቢ ሁኔታ በመያዝ መጠቀም። ስለዚህ እነዚህን ተግባራቶችን እንድናልፋቸው፣ እንድንኖራቸው፣ እንድንተገብራቸው ያደርገናል ማለት ነው። ይህንን ለመለማመድ የሚከተሉትን አራት የጸጸት ዘርፎችን እናስባቸው፣ እናስተውላቸው፣ እናመዛዝናቸው። በውስጣችን በደንብ አድርገን እነዚህን ነገሮች ሰርጾ እኛ ውስጥ እንዳይገቡ በደንብ አድርገን መኖር መለማመድ አለብን ማለት ነው። የመጀመሪያው የድርጊት ጸጸት ነው። ያደረግነውንና ምን ነው ባላደረግኩት ኖሮ፣ በስሜት ሆነን ሊሆን ይችላል፣ ተናደን ተበሳጭተን ሊሆን ይችላል፣ አንድን ነገር ወይ ሰው አስቀይመን ሊሆን ይችላል፣ ወይ ያልሆነ ተግባር ተግብረን ሊሆን ይችላል። ያደረግነውን ነገር ነው። ምን ነው ባላደረግኩት ኖሮ፣ ምን ነው ባልሆንኩት ኖሮ እየወቀስን ያለን ሰዎች ማለት ነው። የምንጸጸትበት ተግባር በሚቀጥለው ዓመት ደግመን ላለማድረግ ቁርጥ ውሳኔ ማድረግ አለብን፣ ወይም ቁርጥ ውሳኔ ልናደርግ ግብ ልናወጣ ይገባል። ዛሬም አጥፍተን ዛሬም ተጸጽተን ድጋሚ በሚቀጥለው ዓመትም ያንኑ ነገር የምንደግም ከሆነ እሱ አደጋ አለው። ምንድን ነው የሚባል? ሁሌም እንቅፋት የሚመታን ከሆነ ድንጋዩ ሳይሆን ጥፋተኛው ማን ነው? እኛ ነን ማለት ነው። ስለዚህ በየቀኑ እንቅፋት የሚመታን ከሆነ የማንታረም ከሆነ ድንጋዩ እኛ ልንሆን ነው ማለት ነው። ይቅርታ አድርጉልኝና፣ ስለዚህ በደንብ ቆም ብለን ማየት አለብን። በቃ አንድ ነገር ሲፈጠር ያህ ነገር ካደረግነው በኋላ ምን ነው ባላደረግኩት ኖሮ ብሎ መጸጸት ምንም ፋይዳ የለም። ኦልሬዲ ሀፕን ሆኗል። የተደረገ ነገር ነው፣ የሆነ ነገር ነው። የሆነውን ባልሆነ ብለን መመለስ አንችልም። የተደፋ ውሃ ማፈስ እንደማይቻል ሁላ ማለት ነው። ግን ከዛ ነገር ግን መማር አለበት። በኔክስት ታይም በሚቀጥለው ጊዜ እንዲህ አይነት ስህተት ግን መስራት ወይም መተግበር የለብንም። ሁለተኛው ያለማድረግ ጸጸት፣ ማድረግ ሲገባን ያላደረግነው እና ምን ነው አድርጌው በሆነ ኖሮ እያለን የምንጸጸት። አቅም እያለን ጉልበት ላይ እያለን እውቀት እያለን ችሎ እያለን ማከናወን እየቻልን መርዳት እየቻልን በዛ ሰዓት ግን ሳንደርስ ቀርተን ማድረግ የቻልን ማድረግ ያልቻልናቸው፣ ገንዘቡ ኖሮን እውቀቱ ኖሮን ጥበቡ ኖሮን ችሎታው ኖሮን ካለፈ በኋላ ግን ባደረግኩት ኖሮ ብለን የምናወራ ሰዎች፣ ምን ነው አድርጌ በሆነ ኖሮ በማለት የምንጸጸትበት ሁኔታ አለ። ያም በጣም መጥፎ ነው። አቅም እያላችሁ ማድረግ እየቻላችሁ ካለማድረግ ወደ ኋላ አትበሉ። ህመም ነው ውስጣችሁ ውስጥ የሚያድረው ማለት ነው። ያ ጸጸት በጣም ያማችኋል። አንድ ሰው ተርቦ አይታችሁ ያንን ሰው መመገብ የሚችል ብር ኪሳችሁ እያለ አልፋችሁ ከሆነስ? ራቅ ብላችሁ ስትሄዱ ህሊናችሁ ይወቅሳችኋል። ምን አለበት ባደረግኩለት ኖሮ እያለን። አንድ ግብ እኮ አንድ አላማ፣ ዛሬ መስራት የምትችሉት ነገር ሳሰሩት አሳድራችሁት ተከምሮ በኋላ ሸክም ሲሆንባችሁ ምንድን ነው? ወይን ትላንት ባደረግኩት ኖሮ እያልን ራሳችንን መግደል የለብንም። ይሄ ፕሮክራስቲኔሽን ይባላል። ይሄ ነገ ያደርገዋለሁ፣ ወደፊት ቸላ በችላተኝነት የምናልፈው ዛሬ ማድረግ የቻልን ሳናደርገው የሚቀር ነገ ከነገ ወዳ እያልን የምናራዝመው፣ ይሄ ማራዘም ገዳይ ነገር ነው ማለት ነው። በሚቀጥለው ዓመት በማድረግ አቅደህ ግባ። አሁን ዛሬ ነው ማቀድ አለብን። ዛሬ ሆኖ አቅደን መግባት አለብን። አንድን ነገር ስንሰራ ማድረግ እየቻልኩ የምችለውን ነገር ዛሬ ሆኖ አደርገዋለሁ፣ በቃ ምንም ማደር የለበትም ብለን ለራሳችን ቃል ገምተን ልንነሳሳና ልንተገብረው ይገባል ማለት ነው። ሶስተኛው ደግሞ የሰለባ ጸጸት፣ ሌሎች ሰዎች ያደረጉብንን ምን ነው እንዲያደርግብኝ በከለከልኩት ኖሮ ባልፈቀድኩለት ኖሮ እያልን በይሉኝታ በግዴለሽነት፣ ወይ እንዲህ ባደርገው እኮ እንዲቀየመኛል፣ ወይ እንዲህ ባደርጋት እኮ እንዲህ አይነት ትለኛለች። ብዙ ሰዎች ይሄ በፍቅር ህይወት የሚኖሩ ሰዎች በዚህ አይነት ነገር ይጠቃሉ። ፍቅር ደግሞ እንዲህ በሰለባ እንድንቀጣ አይደለም፣ እንድንጠቀም አይደለም፣ በግልጸኝነት ነገሮችን እንድናደርግ እንጂ በይሉኝታ ህይወታችንን ወደኋላ እንድንዘፍቀው አይደለም፣ በውድቀት ውስጥ እንድናኖረው አይደለም። የሰለባ ጸጸት ከሌሎች ሰዎች ያደረጉብንን
ምን ነው እንዳደርግብኝ በከለከልኩ ኖሮ ባልፈቀድኩለት ኖሮ ብለን የምንጸጸትበት የሰው ድርጊት። ስለዚህ በሚቀጥለው ጊዜ ለሰዎች ትክክለኛውን ገደብ እናበጅላቸው። ትክክለኛው ይልንድ እምቢ ማለትን እንልመድ፣ አይሆንም ማለትን እንልመድ። ትክክለኛው ነገር ላይ ቆመን ብዙ ጊዜ እኛ ኢትዮጵያውያን ሁላችንም ማለት ነው ይሉኝታ ያጠቃናል። በሰዎች ይሉኝታ ወይ እንዲህ ባደርጋት እኮ እንዲህ ትለኛለች፣ እንዲህ ባደርግ እኮ እንዲህ ይለኛል፣ ወይ ከዚህ ሁሉ ብሰጠው ይሻለኛል፣ ባደርግለት ቢያደርግ ይሻላል። ሰው ራሱን እየቸገረ ራሱን እየቆጣ እየቀጣ ሌሎችን መርዳት ይሄ አግባብ አይደለም ማለት ነው። ስለዚህ ለሰዎች ትክክለኛውን ገደብ ልናበጅላቸው ይገባል። በእኔ ህይወት ውስጥ እሱ ገብቶ እንድረማመድ መፍቀድ የለብኝም። በእሷ ህይወት ውስጥ ጓደኛዋ ወይም ቤተሰብ ወይ ሌላ ገብቶ ህይወቴን መበጥበጥ ማበላሸት የለበትም። ስለዚህ ቆም ብለን ማየት አለብን፣ ማስተዋል አለብን ማለት ነው። የሚጠቅመን መንገድ የቱ ነው ብለን ማየት መቻል አለብን። ስለዚህ ቆም ብለን አስተውለን መጓዝ አለብን ማለት ነው። አስተውለን ስንጓዝ ብዙ ነገሮችን ወደ ህይወታችን ማምጣት ስለምንችል። ሌላኛው ደግሞ የንጽጽር ጸጸት ነው። ማነጻጸር ከእከሌ ጋር፣ ከጓደኛ፣ ከቤተሰብ፣ ከጓደኛ፣ ከዘመድ፣ አብሮ አደግ የምናነጻጽረው ነገር ከሌሎች ሰዎች ጋር ሁኔታ ጋር የምናመዛዝናቸው ምን አለበት እኔም እንደዚያ በሆንኩኝ ወይንም ባደረግኩኝ ኖሮ በማለት ራሳችን ማድረግ እየቻል ከሰዎች ጋር ማወድ። ትልቁ አንድ ሰው ከሰው ጋር ራሱን ከሰው ጋር የሚያወዳድር ከሆነ ውድቀቱ የሚጀምረው እዛ ጋር ነው። ማናችንም ከማንም ጋር ራሳችንን አናወዳድር። በእኛ ውስጥ ትልቅ ማንነት አለ፣ ትልቅ ኃይል አለ፣ ትልቅ ብቃት አለ፣ ትልቅ ስብዕና አለ፣ እምቅ ችሎታ አለ፣ በምንም ሊገደብ የማይችል በምንም ሊቀየር የማይችል። ስለዚህ ራስን ለመሆን ዓላማ ላይ ለማትኮር መወሰን ግድ ይለናል ማለት ነው። ራሳችንን ለመሆን በሰዎች ጭንቅላት ላለመመራት፣ ጓደኛዬ እንዲህ ብሎኛል፣ ዘመዴ እንዲህ ብሎኛል፣ እንዲህ እያለን በሰዎች ጭንቅላት ላለመመራት ምን ማድረግ አለብን? ራሳችንን መሆንና ለዓላማችን ተገዢ መሆን፣ ዓላማችን ላይ ማትኮር። በዓላማ ላይ ዓላማችን ምንድን ነው? ተልእኮቻችን ምንድን ናቸው? ፈጣሪ የሰጠን መክሊት አለ እያንዳንዳችን ውስጥ። ያ የተሰጠን መክሊት ምን ላይ ነው ማዋል አለብኝ? አላማዬ ምንድን ነው? ግቤ የቱ ጋ ነው? አንድን አላማ ስንጀምር መጨረሻውን አይተን መጀመር ያለብን ከመጨረሻው። አንድ ሯጭ እኮ ሲሮጥ ዙሩን እየቆጠረ እንዲሁም ሰዓቱ መጨረሻ ሰዓት አይኑ ሰዓት ላይ አድርጎ የሚሮጠው አይታችሁ ከሆነ ለምን? መጨረሻውን አይቶ ነው የሚሮጠው። አንዳንዶች ደግሞ አራራጮች አሉ፣ ቀድሞ ገብቶ ቀድሞ የሚወጡ ማለት ነው። እኛ እንደዛ መሆን የለብንም። ዓላማችንን ከግብ ለማድረስ በቁርጠኝነት ወደፊት መጓዝ አለብን ማለት ነው። ራሳችንን እንሆን። ማንንም አንምሰል። ማንንም ልትመስሉ ያ ሰው እናንተን ሊያስተዳድራችሁ እናንተን ሊያኖራችሁ አይችልም። እናንተው ራሳችሁ ናቸው ራሳችሁን መሆን መኖር የምትችሉት። ስለዚህ ለራሳችን ቦታ ይኖረን። ከጸጸት ለመራቅ እነዚህን አራቱ ተግባራቶችን በስርዓት እናደርጋቸው በቁርጠኝነት ማለት ነው። ካደረግን በኋላ ከማድረጋችን በፊት ሰዎች ሲያደርጉብን እነዚህን ከሰዎች ጋር እያነጻጸርን እንዲህ አይነት ጸጸቶችን ከህይወታችን ማራቅ መቻል አለብን። ያ ነው የእኛን ደስታ ሊጨምርልን የሚችለው። ያ ነው በእኛ ላይ ትልቁን ስኬት የሚያመጣልን። ዛሬ መስራት የሚጠበቅብንን ሳንሰራ ስንቀር ወይኔ ትላንትና እንዲህ እኮ ጊዜ ነበረኝ እንዲህ እኮ ማድረግ እችል ነበረ እያልን ራሳችንን መውቀስ አይጠበቅብንም። ያለችንን ሽርፍራፊ ደቂቃዎች ተጠቅመን ተጨማሪ በህይወታችን ዋጋ ለዋጋ የምንኖር ሰዎች እንድንሆን የሚያደርገንን ነገር መጨመር መቻል አለብን። የዋጋ ሰዎች መሆን መቻል አለብን። የዋጋ ሰው ስንሆን ብዙ ነገር ማትረፍ እንችላለን፣ ብዙ ነገር መቀየር እንችላለን። ስለዚህ ሁላችንም የዋጋ ሰዎች ሆነን ራሳችንን ሆነን ሌሎችን የምናንጽ፣ በእኛ ማንነት ሌሎች የሚማረኩ፣ በእኛ ማንነት ሌሎች የሚቀየሩ፣ በእኛ ማንነት ሌሎች ደስተኛ የሚሆኑ፣ እኛ ለሌሎች ሻማ ሆነን የምንኖር ሰዎች መሆን መቻል አለብን። እንደ እከሌ እንደ እከሊት ተብለን ስማችን ከመቃብር በላይ መሆን መቻል አለበት። እስቲ ዛሬ ብትሞቱ አያርገውና ዛሬ ብትሞቱ ለቅሷችሁ ዕለት ምን የሚባልላችሁ ይመስላችኋል?
ምንም እኮ የሚወራ ነገር የለም። በቃ እከሌ በዚህ ዘመን በዚህ ዓመት ተወለደ፣ በዚህ ቀን ሞተ፣ አለቀ። ስማቸው እዛ ጋር አለቀ። እናንተ ግን ስማችሁ ከመቃብር በላይ መሆን ይችላል። ትልልቅ ስራዎችን በመስራት ትልልቅ ታሪኮችን ማጻፍ ትችላላችሁ። ከመጻፍ ይልቅ ታሪኮችን ማጻፍ ትችላላችሁ፣ ታሪኮችን መስራት ትችላላችሁ። ያኔ ስማችሁ ከመቃብር በላይ ይሆናል። ትውልድን ማነጽ ስትችሉ፣ ትውልድን መቅረጽ ስትችሉ፣ በእናንተ ማንነት ብዙዎች መለወጥ ሲችሉ፣ እናንተ ስማችሁ ከመቃብር በላይ ይሆናል። ስለዚህ ቆም ብለን አስተውለን እያንዳንዱ ማድረግ ያለብን ነገር እንወቅ። እወዳችኋለሁ። ስላዳመጣችሁኝ መልካምና ውብ ጊዜ ይሁንላችሁ። አመሰግናለሁ።